ቴዎድሮስም ዮሐንስም ያደረጉት ምንድነው ግዛትን የማስፋት ስራ ነው የሰሩት ኢምፓየር ቢልዲንግ ወይንም ግዛትን የመገንባት ስራ ነው የሰሩት ዋና አጀንዳቸው ያ ነው both ዩዝ ዲፍረንት አፕሮችስ ቱ አቺቭ their goals of ሀገር አንድ እንድትሆን ኢትዮጵያ አንድ ለማድረግ የተለያየ መንገድ ተከትለው ነው የሄዱት while ቴዎድሮስ ፌልድ ዮሀንስ ዋስ ሪላቲቭሊ ስክሰስፉል ኢንቢልድንግ አንኤምፓይር ዊ ሪጅናል ዳይነስቲስ ኤንጆይንግ ኢንተርናል አውቶኖሚ ቴዎድሮስ ግን አልቻለም አንድ ለማድረግ አልቻለም ፌል አድርጓል ዮሀንስ ደግሞ በሬላቲቭሊ በአንጻራዊ ውጤታማ ነበር ወይንም ስኬታማ ነበር ምንድን ያደረገው እንቢ የሚሉትን ነገስታት አውቶኖሚያቸው እንዲጠበቅ ራሳቸውን እንዲችሉ ግን ደግሞ ለ የንጉሱን ዋናነት እንዲያረጋግጡ የሱን ዋናነት አረጋግጠው ራሳቸውን በራሳቸው እንዲያስተዳድሩ ነበር እያደረገ የነበረው ዘ ፕሮሰስ ኦፍ ኢትዮጵያን ኢምፓር ፎርሜሽን ዋዝ ሀወቨር ኮምፕሊትድ አንደር ኢምፒረር ሚኒሊክ ዘሰከንድ ነገር ግን የኢትዮጵያ ግዛት ግንባታ የተጠናቀቀው ወይንም የግዛት ፎርሜሽን የተጠናቀቀው በሚኒሊክ በአጼ ሚኒሊክ ነው ሚኒሊክሀድ ለርነድ ኤሎት ፍሮም ዘ ኦፍ ስ ፕሬዲሲሰርስ ከቀደም አባቶቹ ወይም ከቀደምቶቹ አባቶቹ ሳይሆን ከቀደምቶቹ ሚኒሊክ ብዙ የተማረው ነገር አለ ምክንያቱም ቴዎድሮስ ንጉሥ ሲሆን እሱም ነበር ዮሐንስ ንጉሥ ሆኖም እሱ ያይ ነበር ስለዚህ የተማራቸው ነገሮች ትምህርት የወሰዳቸው ነገሮች አሉ

ሳውዝ ረኔል ሳውዝ ኢስት ኢትዮጵያ ወዴት ነው የሄደው ግዛቱን ለማስፋት ወደ ደቡብ ወደ ደቡብ መራብ ወደ ደቡብ መስራቅ ነበር የኢትዮጵያ ክፍሎች ነው የሄደው ምን ሊክ ሂዚ ኤክስፓንሽን ዋዝ ዲፍረንት ፍሮም ዛት ኦፍ ሂስ ፕሪዲሲሰርስ ኢን ኢትስ ኢንተንሲቲ ኤንድ አምፕሬሰንደንትድ ዲግሪ ኦፍ ሰክሰስ ከቀደምቶቹ የሚለየው ምንድን ነው አንደኛ ኢንተንሲቲው መጠኑ ከቀደምቶቹ ይለይ ነበር ሌላው ደግሞ የሚያገኘው ሰክሰስ ያልተጠበቀ ነበር ድልን ይቀዳጅ ነበር በሄደበት ሞሮቨር ሂዝ ቴሪቶሪያል ኤክስፓንሽን ኮንሳይድድ ዊስ ዘ ኮሎኒያል ኤክስፓንሽን ኦፍ ዩሮፒያን ፓወርስ ዘ ሆርን አፍሪካ ሌላ ደግሞ እሱ ሀገር ውስጥ እንደዚህ ሲያሰፋ ድንበር ሲያሰፋ ወይንም ሲቆጣጠር ቴሪቶሪ ሲቆጣጠር በአፍሪካ ላይ እነዚህ የአውሮፓ ሀገራት ቅኝ ገዢዎች የአውሮፓ ቅኝ ገዢዎች መጥተው የአፍሪካን ቀንድ እየተቆጣጠሩ ያለበት ጊዜ ላይ ነበር ይሄ ደግሞ መገጣጠም ነው እሱ ከውስጥ ቴሪቶሪን ኤክስፓንሽን ሲያደረግ ሀገር ውስጥ ከውጭ የአፍሪካን ቀንድ እየተቆጣጠሩ ነበር አውሮፓውያን ሂስ ኮንስት ኦፍ ቦርደር ሪጅንስ ኦፍ ፕረዘንት ዌር ፊርስ ኮምፒቲሽን ዊዝ ዩሮፒያን ኮሎኒያል ፓወር አሁን ያለውን ድንበር እንዲይዝ የሆነው በውድድር ነው አውሮፓውያን ከውጭ ወደዚህ ለማቆጣጠር ይፈልጋሉ እሱ ከውስጥ እየተቆጣጠረ ድንበር ሊያስከብር የቻለው በትልቅ የጋለ ፉክክር ነው ፋይናሊ አሴ ኮንተንደር ፎር ዘትሮን ፍ ፎር ቱ ዲኬትስ ሚኒሊክ ኒድድ ቱ ቢውልድ ሂዝ ሚሊተሪ መስል ስሩ ኦፍ ዘ ፕሮስፐረስ ሪጅንስ ኦፍ ዘ ሳውዝረን ኢትዮጵያ ሚኒሊክ ምን ማድረግ ነበረበት የጦር ሰራዊቱን ማጠንከር ነበረበት መገንባት ነበረበት ስለዚህ የጦር ጡንቻውን ማፈርጥም ነበረበት እና ይሄንን ለማድረግ ወደ ሳውዝረን ፕሮስፐረስ የሆነ ወይንም ወደ በለጸገው ወደ ደቡብ ኢትዮጵያ ነው የሄደው እና እዛ ደግሞ ዊች ፕሮሰስድ ቫልዩብል አይተምስ ለንግድ አሪፍ ነገሮችን የያዘ ቦታ ነው ደቡብ ዘ ፕሮሰስ ኦፍ ሚኒሊክስ ኤክስፓንሽን ቢጋን ወይን ሂ ዋስ ኪንግ ኦፍ ሻዋ ሚኒሊክ ኤክስፓንድ ማድረግ የጀመረው አሁን ከነገሰ ወዲህ ሳይሆን አይተናል ዮሐንስን በነበረ ጊዜ ወደ ወሎ ኤክስፓንድ ሲያደረግ አይተናል እና እሱ የሸዋ ንጉስ በነበረ ጊዜ መጀመሪያም የሸዋ ንጉስ በነበረ ጊዜ ኤክስፓንድ ያደረግ ነበር ወይንም ግዛቱን ያሰፋ ያስፋፋ ነበር ፈረስት ሂ ሰብዲድ ኦሮሞ ኦፍ ሸዋ ኢን ኤርሊ መጀመሪያ ሸዋን የኦሮሞ ሸዋን በአስራ ስምንት ሰብዊዎቹ ላይ በቁጥጥር ስር ሊያውል ቻለ ዘን ሂዛር ሚጋት ዘ ፒስፉል ሰብሚሽን ኦፍ ዘ ኖርዘረን ጉራጌ ፒፕል ናውናስ ዘ ኪስታኔ የእሱ ጦር ደግሞ የሰሜን ጉራጌ ህዝቦች ወይንም ኪስታኔ የሚባሉትን በሰላማዊ መንገድ ለመገዛት ፈቃደኛ ሆኑ ለንጉሱ ዚስ ፒስፉል ሰብሚሽን ዋዝ ሬዛልት ኖት ኦን ቱ ዘር ቢንግ ኮሪሊጅንስ አሁን ሰላም በሰላም ለመገዛት የፈለጉበት ምክንያት አንደኛ ይሄ ብቻ አደለም ክርስቲያን መሆናቸው ብቻ ክርስቲያን ናቸው ሃይማኖታቸው ተመሳሳይ ነው ያ ብቻ አደለም ዘር ጂኦግራፊካል ፕሮክሲሚቲ ኖርዘረን ሸዋ ለኖርዘረን ሸዋ ያለው የመሬት አቀማመጥ ወይም ያላቸው ቀረቤታም በቶልሶ ኦዊንግ ቱ ዜር ትራዲሽናል ፕሮትራክትር ድዋርስ ዊዝ ኔቦሪንግ ኦሮሞስ ከጎረቤት ኦሮሞስ ጋር ለረጅም ጊዜ የቆየው ባህላዊ ጦርነት ነበራቸው ለዛም ካሳ ወይንም ምላሽ እንዲሆን በሚል ነው በቀላሉ ሊገዙ የቻሉት በሰላማዊ መንገድ ዚ ሲትዌሽን ኢን ሳውዝረን ጉራጌ ሞር ፕሮፐርሊ ዘ ሲትዌሽን ኢን ሳውዝረን ጉራጌ ሞር ፕሮፐርሊ ሲልጢ ዋዝ ሃውቨር ዲrን ፍሮም ዛቶ ኦፍ ዘ ኖርዝ ነገር ግን ወደ ደቡብ ጉራጌ ወይም ሲልጢ ወደሚባሉት ሲመጣ ደግሞ ከኖርዞ የተለየ ነው ምንድን ነው የሆኑት ሂር ሚኒሊክስ አርሚፌስድ ፊርስ ሬዚስታንc ፍሮም ዘ ሙስሊም ጉራጌ ኦርጋናይዝ ንደር የሎካል ሊደር ናውናስ ሀሳን ኤንጃሙ በደቡብ ጉራጌ በኩል ያሉት ሙስሊም ጉራጌዎች ናቸው እነዚህ በጣም የጋለ ጦርነት ነበር ያደረጉት የንጉሱን ጦር ተቃውመው ጦርነት ውስጥ ገብተዋል በሐሰን ኢንጃሞ መሪነት እነዚህ የሲልጢዎች ማለት ነው የደቡብ ጉራጌዎች ሙስሊም ጉራጌዎች ናቸው የሪሊጂየስ ሪቫይቫሊስት ሙቭመንት ኢንፍሉንስድ ባይ ዘ ማሃዲስት ሴንድ ባይ ዘ ሙስሊም ኤግዛይልስ ኦፍ ወሎ ሁሃድ ፌስድ ዘ ፎርስ ኮንቨርሽን ኦፍ ኢዲክት ኦፍ 878 ባይ ኢምፒራር ዮሃንስ ዘ ፎርስ ስትሪንግዘን ሎካል ሬዚስታንስ አመንግዘ ሙስሊም ጉራጌ እነዚህ ሰዎች ሙስሊም ጉራጌዎች በጣም ጠንካራ ሊሆኑበት የቻሉበት ምክንያት የማሃዲስቶችን ተሞክሮ አይተው ማሀዲስቶችን ሙስሊም ሙቭመንት አይተው እንዲሁም ዮሀንስንም በወሎ ሙስሊሞች ላይ ያደረገውን ነገር አይተው ጠንካራ ሆነው ነበር እና በዛ ምክንያት ነው ጠንካራ ሬዚስታንስ ወይንም ጠንካራ ውጊያ ሊያደርጉ የቻሉት ዘስ ዚስ ሪጂን ዋስ ሰብዲድ ባይ ዘ አርሚ ኦፍ ራስ ጎበና ኦንሊ ኢን 88 አፍተር ይርስ ኦፍ አንሰክሰስፉል ሬዚስታንስ እና ይሄኛው ግሩፕ የሳውዝረን ጉራጊ ሊሸነፉ ሙስሊም ጉራጊዎች ሊሸነፉ የቻሉት በራስ ጎበና ጦር በሚመራው ጦር ነው በ1888 ተገዙ ወይንም ተሸንፈው ተገዙ ዘሪጅንስ ቢዮንድ ዘ ጊቤ ቤዚን ዌር ኤቦኖፍ ኮንቴንሽን ቢትውን ዘራይቫል ትሩፕሶፍ ዘቱኪንግስ ሚኒሊኮፍ ሸዋኤንድ ተክለ ሃይማኖቶፍ ጎጃም ይሄ የጊቤ ባዚን የሚባለው ቦታ ወይም የግቤ ዝቅተኛ ቦታ የሁለቱ ንጉሶች ያው ተክለ አለ ተክለ ሃይማኖት ላይ ንጉሥ ሆኖ የተሾመ ሰው ነው ሚኒሊክ የሁለቱን ግዛቶች ድንበር ነው ወይንም መሃል ነው እና አክቹአሊ ዘላተር ዋዝ አውቶራይዝድ ባይ ዮሐንስ ዘ ፎርስ ቱ ኮንኩር ዘ ሪጂን ዊዝ ዘ ኢንቴንሽን ኦፍ ሚኒሊክ ቱ ዘ ሪጅን እና ምንድነው ያደረገው ዮሐንስ ተክለ ሃይማኖትን በጎጃም ላይ ንጉስ እንዲሆን አደረገ ንጉስ እንዲሆን ሲያደርግ በዚህ በኩል ሸዋ ላይ ሚኒሊክ ስላለ ሚኒሊክ ሃይማኖትን አልፎ እንዳይመጣም እንደ መከላከያም ነው የተጠቀመውና ሁለቱም በዛ በድንበር ላይ እንደ መከላከያ ይጠቀማሉ ስለዚህ ሚኒሊክ አልፎ አይደም ማለት ነው ለዛም ነው ዮሐንስ ያንን ያደረገው አስሪዛልት ዘ ሳውዝ ዌስተርን ሪጂንስ ቢካም የባትል ግራውንድ ፎር ዘ ቱ ራይቫል ኪንግስ ለሁለቱ ለሚፎካከሩት ንጉሶች ይሄ የደቡብ ምዕራብ መሬት የጦር ሜዳ ሊሆን ነው አፍተር ማይኖር ክላሽ ቢትዮንዘር ትሮፕስ ን ሊሙ ዲሲሲቭ ባትል ዋዝ ፋውት አት ኢምባቦ ን ወለጋ ን ጁን 6 2 ትንሽ ግጭት ሊሙ ላይ ከተፈጠረ በኋላ ጦርነት ተካሄደ ማለት ነው ወሳኝ ጦርነት ጦርነቱ ኢምባቦ በሚባል ጦር ሜዳ ነው የተካሄደው በሁለቱ ንጉሶች መሃል ወለጋ ላይ ነው በ1882 ሰኔ ጁን ዘ ብለዲ ባትል ዋዝ ባትል ኦፍ ኢምባቦ አላውድ ሚኒሊክ ቱ ስታብሊሽ የፊልም ኮንትሮል ኦቨር ዘ ሳውት ዌስተርን ሪጂን ች ሶብሴንትሊ ዋስ ጊቨን ሪኮግኒሽን ባይ ኢምፐሪር ዮሀንስ እና ይሄኛው ጦርነት ወይንም የኢምባቦ ጦርነት ምን ያደረገ ነው ሚኒሊክ አሸናፊ እንዲሆን ያደረገ ነው ዘ ብለዲ ባትል ዋስ ኮንክሉድ ባይ ዘ ቪክቶሪ ኦፍ ሚኒሊክ ሚኒሊክ አሸናፊ የሆነ ካፕቲቪቲ ኦፍ ተክለ ሃይማኖት ተክል ሃይማኖት ተያዘ በዚህ አማካኝነት ሚኒሊክ እንዲቆጣጠር የደቡብ ምዕራብ ፓርቱን በኢምፔሪር ዮሐንስ ተክል ሃይማኖት የተሰጠውን ፓርት ተቆጣጠረ ሚኒሊክ ፌስድ ኖ ስትሮንግ ሎካል ሬዚስታንስ ሂር ወደ ደቡብ ምዕራብ አካባቢዎች ሲመጣ ብዙም አልተቃወሙትም ሬዚስታንስ አላጋጠመው ሎካል ሩለርስ ዌር ፐርሱዴድ ቱ አክሴፕት ፒስፉል ኢንኮርፖሬሽን ኤንድ ዌር ሪዋርደድ ባይ ኢንተርናል አድሚኒስትሬቲቭ አውቶኖሚ እዛ ጋ ሎካል ያሉ መሪዎች ምንድነው ቃል የተገባላቸው በቃ ችግር የለውም እናንተ እዚሁ ትመራላችሁ ስልጣን ይሰጣችኋል ሎካል የሆነ አድሚኒስትሬቲቭ አውቶኖሚ ይኖራችኋል ኢንተርናል ያንስ ይሰጣቸው ተቀበሉ ቀጠሉ የሚኒሊክን ንጉስነት አልተቃወሙም አባጂ ፋርዝ ኦፍ ጂማ ጆቴቱሉ ኦፍ ለቃ ቀለም ኩምሳ ሞርዳ ኦፍ ለቃ ነቀምቴ ቢሎንግ ቱ ዘ ሊስት ኦፍ ሎካል ሪደርስ ፒስፉሊ ዊዝ ዜር ኦቶኖሚ ሬስፔክትድ እነዚህ ነገስታት አባጂ ፋር የጅማው ጆቴቱሉ የለቃ ቀለሙ ኩምሳ ሞሮዳ የለቃ ነቀምቴ በሰላማዊ መንገድ ፈቃዳቸውን የሰጡ ናቸው ለመገዛት እና የእነሱ ስልጣን ተከብሮ ማለት ነው በ198 እስከ 84 ባለው ዘ ኮንትራሪ ካምፔንስ ኦፍ ሚኒሊክስ አርሚ ኢንዘ ሳውዝ ንድ ሳውዝ ስት ኢስተርን ሪጅንስ ዌር ቨሪ ኮስትሊ ኤንድ ብለዲ ነገር ግን ከዚህ በተቃራኒ ከደቡብ ምዕራቡ በተቃራኒ በደቡብ ምስራቅና ወደ ደቡብ ሲሄድ በጣም ዋጋ የሚያስከፍል ነበር በጣም ደም የተፋሰሰበት ነበር አንድ ማረግ ዘ ያሉት ዘ ሪጅን ኦፍ አርሲ በተለይ የአርሲ ክልል ዋስ ሰብዲዩድ ኢን 886 አፍተር 4 ኢርስ ኦፍ ስትራግል ከአራት ዓመታት ልፋት ጦርነት በኋላ ነው ወደዚህ አገዛስር ሊገቡ የቻሉት የአርሲዎች during which six unsuccessful un military expeditions were sent ዛት በዚህ በአራት ዓመታት ውስጥ ስድስት ጊዜ ዘመቻ ተደርጎ ስድስት አንሰክሰስፉል የሆነ ውጤታማ ያልሆነ ስድስቱንም እየመከቱ የመለሱበት ነበር ዘፋይናል ፋይናል ባትል ኦፍ አዙሊ የመጨረሻ የተሸነፉበት ባትል አርሲዎች የአዙሌ ባትል ወይንም የአዙሌ ጦር ሜዳ ነው ን ባይ ዘ አርሚ ራስ ዳርጌ ራስ ዳርጌ ነው ይሄንን ጦርነት ያሸነፈው ወይንም በራስ ዳርጌ የሚመራው ጦር ነው ዘ ካዚን ኦፍ ሚኒሊክ ራስ ዳርጌ ደግሞ የሚኒሊክ ካዚኖ ነው ያጎት ልጅ ወይም ያክስት ልጅ ነው ካዚን ዱ ዩ ቱ ኢትስ ሱፐሪሪቲ ኢን ዘ ፖዚሽን ኦፍ ሞደርን ፋየርምስ ለምንድን ነው ሊያሸንፋቸው የቻለበት ምክንያቱም ዘመናዊ የጦር መሳሪያ አለው ስለዚህ በዛ ስለሚበልጣቸው አሸንፋቸው ራስ ዳርጌ ፌት ኦፍ ዘ ኢምሬት ኦፍ ሃረር ዋዝ ኖ ኤክሰፕሽን ኢትዋስ ሰብዲውድፍተር ዘ ብለዲ ባትል ፋውት ቤቴዮን ዘአርሚወፍ ሚኒሊክንድ ኢሚር አብዱላሂ አት ጨለንቆ እና የሀረርም ሌላ አማራጭ አልነበረውም ጦርነት ላይ ገቡ ከሀረርም ጋር እና ሚኒሊክ ከኢሚር አብዱላሂ ጋር ነው በጨለንቆ የተዋጉት ከዛ በ1887 አሸነፈ ማለት ነው ሚኒሊክ አፍተር ሀረር ኮንስት ኦፍ ኒው ሪንስ ዋልስ ቴምፖራሪ ሀልተድ አንል 894 ከሀረር በኋላ ይሄ ዘመቻ ማድረጉ ለጥቂት ጊዜ እንዲቋረጥ አደረገ ሚኒሊክ እስከ 1894 ድረስ ለምን ሚኒሊክ ጌቭ ፕራዮሪቲ ፈርስ ቱ ሂ አምቢሽን ፎር ዘ ትሮን ሚኒሊክ መጀመሪያ ቅድሚ ያሰጣው ለስልጣን ወይም ለቦታው ያለ ለንቅስና ያለውን ፍላጎት ጠማት ነበር ያስቀደመው ይህን ደፍተር ሂስ ኮሮኔሽን ቱ ዱ ሳምቲንግ አባውት ኢታሊያን ኮሎኒያል ኤክስፓንሽን ኢን ዘ ኖርዘርን ኢትዮጵያ ከዚህ ከንግስናው በኋላ በሰሜን በኩል ያለው የኢጣሊያንን ኤክስፓንሽን ወይንም የኢጣሊያንን መስፋት ለማቆም የሆነ ስራ መስራት አለበት ዘስ ይስ አፍተር ሂ ቢካም ኢምፔሪር ዌር ሞቲቬትድ ባይ ዘ አርጀንት ፎር ፕሪፓሬሽን አጌንስት ኢታሊያን ኮሎኒያሊዝም እና እንደነገሰ ዘመቻ የጀመረው አንድ የማድረግ ዘመቻ የጀመረበት ምክንያት ምንድን ነው እዚህ ጋር ጣሊያን እየተዘጋጀች ነው ቀኝ ለመግዛት ያንን ኮሎኒያሊዝም ውድቅ ለማድረግ ወይንም ያንን ኮሎኒያሊዝም ለመመከት መዘጋጀት ላይ ነው ያለው ሚኒሊክ ሞሮቨር ኤክስፓንሽን ቱ ዘ ሳውዝ ዋጽ ኦልሶ ሶሊሽን ቱ ዘ ዲቨስቴቲንግ ግሬት ፋሚን እና ወደ ደቡብ ኤክስፓንድ ማድረጉ ደግሞ በጣም ትልቅ ድርቅ ተከስቶ ነበር 1889-92 ኦልሶናውናስ ክፉ የሚባል እና ችርድ ሲሪስሊ አፌትድ ዘ ኖርዘን ሴንትራል ሪንስ ኦፍ ኢትዮጵያ የኢትዮጵያን ሰሜናዊ እና ማዕከላዊ ፓርትን አፌክት ያደረገ ድርቅ ነበር ይሄ እና ኢሚዲ ካው of Ethiopia. the አትሪቢዩትስ ቱ ኤካትል ዲዝስ ኮልድ ሪንደር ፔስት እና የዚህ ድርቅ ኢሚዲየት ካውዝ ወይንም ምክንያቱ ነው የካትል ዲዝስ የከብቶች ህመም ነውና ኢምፖርትድ ዊዝ ኢንፌክትድ ካትል ፍሮም ኢንዲያ ከህንድ በመጡ ከብቶች አማካኝነት የመጣ በሽታ ነው እና ይሄ በሽታ ምንድን ነው ያደርገው ዘ ካትል ኢፒደሚክ ስፕሬድ ፍሮም ኖርዝ ቱ እንስሳት ወረርሽኝ የከብቶች ወረርሽኝ ከሰሜን ወደ ደቡብ ተሰራጨ ኪል ሳንድረድ ኦፍ ሳውዛንድ ኦፍ ካትል ወደ መቶ ሺህ የሚቆጠሩ ከብቶችን ገደለ ሜድ ፋርሚንግ ቬሪ ዲፊካልት ግብርናን በጣም ከባድ አደረገው ዚስ ካውስድ ፌሜን ይሄ ደግሞ ድርቅ እንዲከሰት አደረገ ሶሪ ረሃብ እንዲከሰት አደረገ ፌሜን ረሃብ ነው ዚስ ካውስድ ፌሜን ዛት ኢንተርን ሌርቱ ኢፒደሚክ ዲዝስ ክሌሚን ዘ ላይፍ ኦፍ ላርጅ ነምበር ኦፍ ኢትዮጵያ የብዙ ኢትዮጵያውያንን ህይወት የሚቀጥፍ ሆነ ይሄ ረሃብ ዘ ፈሜን ካውዝድ ኤ ዳሜጅ ዲስራፕቲንግ ፕሮዳክሽን ኤንድ ትሬድ ይሄ ረሃብ ብዙ ጉዳት አደረሰ ምርትን ቀነሰ ንግድን አበላሸ ኢት ኦልሶ ካውዝድ ኤ ግሬት ፖፕሌሽን ሙቭመንት ፍሮም ኖርዝቱስ ቱ ከሰሜን ወደ ደቡብ የህዝብ መፍለስ ሆነ ህዝብ ከሰሜን ወደ ደቡብ መሄድ ጀመረ ሚኒሊክ ኖት ኦንሊ ሪክሪትድ ሶልጀርስ ፍሮም ሰርቫይቨርስ ኦፍ ዘ ፌሜን ሂት ኖርዘርን ሪጅን በት ኦልሶ ሴትልድ ኖርዘርንስ ኢን ዘ ሪላቲቭሊ ሊትል አፌክትድ ሪጅን ኦፍ ሳውዘርን ኢትዮጵያ ሚኒሊክ ለውትድርና መመልመል ብቻ አደለም ከዚህ በድርቅ ከተጎዱ ሰሜን የሰሜን ሰዎች ሰዎችን ለውትድርና መለመለ መመመል ብቻ ሳይሆን የሰሜን ሰዎችን ወደ ደቡብ እየወሰደ ማስፈር ጀመረ ማለት ነው ከበሽታው እንዲያመልጡ ዋን ኦፍ ኤሪያስ ኢን ሳውዝ ሁዝ ሪች ሪሶርስስ አትራክትድ ዘ አርሚ ኦፍ ሚኒሊክ ዋዝ ወላይታ እና የሚኒሊክን አርሚ የሚኒሊክን ጦር የሳበው በጣም አሪፉ ቦታ በ ተፈጥሮ የበለጸገ በማዕድናት በሪሶርሶች በተለያዩ ሀብቶች የበለጸገ ቦታ ወላይታ ነበር ዘ ኮንስት ኦፍ ወላይታ ን 894 ዋዝ ዋን ኦፍ ዘ ብለዲስት ኦፍ ዘ ካምፔንስ ኦፍ ሚኒሊክ በ1894 ወላይታን ለመቆጣጠር ዘመቻ ተደረገ ይሄ ዘመቻ በሚኒሊክ ዘመቻ ከተደረጉት በጣም ደሚፈሰሰበት ነበር ሎካል ፒፕል አንደር ዜር ኪንግ ካዎ ጦና ዲፌንደድ ወላይት አፍሮ ዘኮምባይንር ኦፍ ኖቴብል ዋር ሊደርስ የዛ ሎካል ፒፕል ሎካል ፒፕል ወይም ዛ አካባቢ የሚኖር ህዝብ በቃዎ ጦና የሚመራ ህዝብ ዲፌንድ ያደረገው ዋና ዋና የሚኒሊክ ወታደሮችን ገዢዎችን ወይም ኖቴብል ዋር ሊደሮችን መሪዎችን እነ ራስ ሚካኤልን ነፊታው ራሪ ገበያውን እነ ሊቀ ማካውስ አባቴን እነ ደጃች ባልቻን እነ ራስ ወለ ወርጊስን እና አባጂ ፋርዘ ሰከንድን ነገር ግን ጦርነቱ የተደረገው ቢቲዮን አኒኳልስ ነው እንግዲህ እነዚህ በጣም የታወቁ በስም ናቸው በዚህ ጋር ደግሞ የወላይ ታስ ባለ በቃው ጦና ስር ስለዚህ ባትሉ ጦርነቱ በአኒኳል እኩል ባሉ ፎርሶች ማhall ነው የተካሄደው ች ሬዛልትድ ን ኢመንስ ሎስ ን ሁማን ላይፍ ን ማቴሪል ወልት መውደም የሰው ህይወት መጥፋት ዘ ሉቲንግ ኦፈንስ ኦፍ ሳውዛንድስ ኦፍ ሄድስ ኦፍ ካትልስ መጥተው በሚቆጣጠሩ ሰዎች ዘረፋ በሺዎች የሚቆጠሩ እንስሳት ተዘረፉ ከብቶች ከአዎጦና ዋዝ ውንድድ ን ካፕቸረድ ቱ ቢካም ፕሪዞነር ፎር ዘ ላይ ተያዘ እስረኛ ሆነ ቆስሎ ተያዘ ለቀሪ ህይወቱን በሙሉ እስር ቤት አሳለፈ ሲሚላርሊ ን ዘ ኦልድ ኪንግዶም ኦፍ ከፋ ዋዝ ኢንኮርፖሬትድ አፍተር ግሬት ብለርሽድ ኢን ዘዋር ቢትዩን ዘ ሎካል ፒፕል አንደር ዘ ሩለር ታቶ ጌኪ ሴሬቾ እና የከፋ ህዝብም በተመሳሳይ መክቶ ነበር እነዚህን ለመዋጋት ሞክረው ነበር ይሄም ደም አፋሳሽ ጦርነት ነው የተደረገው የከፋ ሩለሩ ታቶ ጌኪ ሴሬቾ ነበር እና ዲፊት በራስ ወልደ ጊዮርጊስ አርሚ ነው የሚኒሊክ አርሚ ራስ በራስ ወልደ ጊዮርጊስ የሚመራ ነው ፎር ዘ ካምፔን ወልደ ጊዮርጊስ አድ ኢንሊስትድ ዘ ሰፖርት ኦፍ አርሚስ ኦፍ ራስ ደምሴ ኦፍ ወለጋ አባጂ ወፍ ጂማ ራስ ተሰማ ኦፍ ኢሉባቡሬንድ rulers of kulu and ኮንታ ለዘመቻው ራስ ወለ ግርግስ እነዚህን ሰዎች ጠርቶ ነበር እነዚህን የጦር መሪዎች ራስ ደምሴን የወለጋውን ወለጋውን አባጂ ራስ ተሰማን የይሉ ባቡሩን የኩሎን የኮንታን ሩለሮች ጠርቶ ነበር ጌኪ ሰሪቾ ዋዝ ዲፊትድ ኢን ካፕቸርድ አፍተር ናይን ማንዝስ ኦፍ ፊጂቲቭ ላይፍ ኢን ኢንደድ አፕ ኢን ፕሪዘን

እንግዲህ እየመጡ እነዚህ ያግዙታል እነዚህ የሎካል ሩለሮች አባጂፋር የተለያዩ ሰዎች ሲያግዙ እያየን ነውና አሶሳንም ቤንሻንጉልንም ኮሞሻንም ሲቆጣጠር የኢትዮ ሱዳን ድንበርንም ሲቆጣጠር ሚኒሊክ እየሄዱ ያግዙት ነበር ሂር ደጃጅ ጆቴ ኦፍ ቀለም ኤንድ ደጃች ገብረ እግዚአብሔር ባፕቲዝማ ሊሞፍ ኩምሳ ኦፍ ነቀምቴ ጌቭ ሚሊተሪ ሰፖርቱ ዘ አርሚ ኦፍ ራስ መኮንን ለራስ መኮንን እዚ ጋር እነ ደጃሽ ጆቴ ቀደም የሚባል ደጃሽ ገብረ እግዚአብሔር የሚባሉ ሰፖርት አድርገው ነበር እና ዘ ዲፌክሽን ኦፍ ሼክ አብዱራህማን ሆጃሊ ቱ ዘ ሳይድ ኦፍ ራስ መኮንን አቦርተድ ዘ ዩናይትድ ሬዚስታንስ ኦፍ ዘ ሎካል ፒፕል አገንስት ዘ ኦፍ ሚኒሊክ የአብዱራህማን ወደ ራስ መኮንን ዲፍሌክት ማረቀው ነው ወደ ራስ መኮንን ማዘንበል ይሄንን የሎካል ፒፕሉን ከሚኒሊክ ጦር ጋር የሚያደርጉትን ሬዚስታንስ አቦርት ያደረገ ነበር ፎሎንግ ኮንስት ሚኒሊክ ሪኢኒስቴትድ ሎያል ሩለርስ ቱ ፓወር አስ ቫዛልስ እና ሚኒሊክ ከኮንስት ከዘመቻ በኋላ ምንድን ነው ሎካል የሆኑ ሩለሮችን እንደ ቫዛል ነው የሚያደርጋቸው እንደ ሎሌ ነው የሚያደርጋቸው ኤክስፓንሽን ኢንቱ ዘ ቦርደር ሪጅንስ ኦፍ ኦጋዴን ላይክዋይዝ አሎንግ ዌስተረን ቦርደርስ ሲም ቱ ሃ ቢን ኢን ኮምፕቲሽን ዊዝ ዘ ፓወርስ ሀድ አጃሰንት ኮሎኒስ ዊዝ ኢትዮጵያ ወደ ቦረና ወደ ኦጋዴን ወደ ድንበር የሚደረጉ ኤክስፓንሽኖች ደግሞ ወይም የድንበር መያዝ ድንበር ማካለል ሂደቶች ከውጪ ካሉት ከአውሮፓ ሀገራት ጋር በፉክክር ነው የሚደረ ወይም በውድድር ነው የሚደረገው እነሱም ድንበር የማስፋት ሥራ እየሰሩ ስለሆነ ተቆጣጥረው አፍሪካን ሚኒሊክ ዋንተርቱ ክሬት ኤበፈር ዞን ቢቲዮን ዘፈርታይድ ኢንቴሪሬን ኔቦሪንግ ዩሮፒያን ኮሎኒስት ባይ ኮንኬሪንግ ቦርደር ላውላንድስ እነዚህም ቦርደር ላይ ያሉትን ላውላንዶች በመያዝ በፈር ዞን ፈልጓል በዛ በኩል በመሃል በኢትዮጵያ ውስጣዊ ድንበር መሃልና በዛ በኩል ውጫዊ መሃል በፈር ዞን ሊፈጥር ፈልጓልና ሂስ ፌመስ ሚሊታሪ ቪክተሪ አዘባትል ኦፍ አድዋ ኢንቴንስፋይድ ሂስ ዘ ኮሎኒል ፓወርስ በአድዋ ላይ ያገኘው ደግሞ ከኮሎኒያል ፓወር ጋር ያለውን ውድድር ወይም ኮምፒቲሽን ነው የሚያሳየው ዘ ተርን ኦፍ ንቲ ክፍለ ዘመን ሲገባ የኤምፓይር ፎርሜሽንን ጨረሰ ማለት ነው ሚኒክ አንድ The process of defining Ethiopia's modern territorial extent might be said to have been completed and the shape of modern Ethiopia was created following a succession of, of boundary demarcation agreement signed with the neighboring colonial powers between 1897 up to 1908. Now, it had defined mark territory. In the manner we only had the shape, Ethiopian shape. የመወሰኑ ሂደት ከውጪ ካሉ ከኮሎኒያል ፓወሮች ጋር ወይም ወይንም ከቅንግጂዎች ጋር ያለው የኢትዮጵያ ድንበር ይሄ ነው የሚለው ቅርጽ እንዲያዝ የሆነው ስምምነቱ ያለቀው ከ1897 እስከ 1908 ባለው ጊዜ ነው ዘ ኢንኮርፖሬሽን ኦፍ ዘ ሳውዘረን ሳውዝ ዌስተርን ኤንድ ሳውዝ ኢስተርን ሪጂንስ ኢንቮልቭድ ቦዝ ፒስፉል ዋርስ ኦፍ ኮንኩዌስት እና እነዚህ የደቡብ የደቡብ ምዕራብ የደቡብ ምስራቅ አንድ መሆን ሊመጣ የቻለው አንደኛ በፒስፉል ሰሚት ያደጓሉ ፈቃዳቸው ፒስፉል ሰሚሽን አለ ሌላ ደግሞ ዲቨስቴቲንግ መንገዶች ዲቨስቴቲንግ በጣም ከባድ የሆኑ ጦርነቶች ዋሮችም ያሉበት ነበር ዘ ኔቸር ኦፍ ዜር አድሚኒስትሬሽን ዋስ ሪሌትድ ቱ ዘ ዌይ ዜ ዌር ኢንኮርፖሬትድ እና አገዛዙም እነሱ ከመጡበት ነገር አንጻር ነው የሆነው ያ ማለት ሪጂን ዛት ሬዚስተድ የተቃወሙ ሪጅኖች ከሚኒሊክ ጋር አናብርም ያሉ ሪጅኖች እንዴት ነው ትርጊት የተደረጉት ሃርሽሊ ነው በጣም በአሰቃቂ ሁኔታ ወይንም ከባድ ቀጣት ነው የደረሰባቸው ሎካል ዳይነስቲስ ዌር አፕሩትን ሪፕለስድ ባይ አፖንትስ ኦፍ ሴንትራል ገቨርመንት እነዚህ ሎካል የሆኑ ዳይነስቲዎች ስሮ መንግስቶች ተነቀሉና በሴንትራል ገቨርንመንት ተተኩ በሴንትራል ገቨርንመንት አገዛዝ ወይንም በማዕከላዊ መንግስት አገዛዝ ሎካል ፒፕል ዌር ሞስትሊ አላይኔትድ ፍሮም ዘርላንድ እዛ ከአብ ይኖሩ ሰው ይኖሩ የነበሩ ሰዎች ከመሬታቸው እንዲፈናቀሉ ተደረገ ዘ ኮንኩዌርድ ፒፕል ዌር ሰብጀክት ቱ ሴቨር ኢኮኖሚክ ኤክስፕሎይቴሽን ኤንድ ብሩታል ትሪትመንት ባይ ዘ ሴትለርስ ፍሮም ዘ ኖርዝ ፕሮቴክትድ ባይ አርምድ ናውናስ ዘነፍጠኛስ እና የሚመጡ ባለስልጣናት ነበሩ ያን አካባቢ የሚቆጣጠሩ እነሱ ሰዎች እንደ ነፍጠኛ የሚባሉ ሰዎች ይቆጣጠራሉ ሰፈሩን ይገዛሉ አካባቢውን በጣም ንብረታቸውን ይበዘብሳሉ በዚህ አይነት መልክ ነው ሚኒሊክን ለመደገፍ ወይንም ከሱ ጋር ለማበር ያልፈለጉ ክልሎች የተደረገባቸው ሪጅንስ ዛት offered ኖ ሬዚስታን ውቨር ፌስድ ሊትል ዲፊካልቲ ምንም ያልተቃወሙ ክልሎች ደግሞ ብዙም ዲፊካልቲ ወይም ብዙም ከበድ ያለ ነገር ሳይወሰድባቸው ነው ሂር ሎካል ሩለርስ ሪቴን ዘር ትራዲሽናል ፓወሬን ኮንቲኒደስ ቫሳሎኦፍ ዘ ኢምፐሪር እዚህ ጋር ሎካል ሩለሮች ሩለር እንደሆኑ ስልጣናቸውን እንደያዙ እንዲቀጥሉ ይደረጋል ለኢምፐሪየሩ ሎሌ ይሆናሉ ማለትነው ሃውቨር ኢኮኖሚክ ሶሻል n ፖለቲካል ኦፕሬሽን ዋስ ኮማን ቱ ኦል ኮንርድ ፒፕል ነገር ግን ኢኮኖሚያዊ ማኅበራዊ ፖለቲካዊ ጫና በሁሉም ሰዎች ላይ ነበር በሰላም ለተገዙትም በሰላም ላልተገዙትም ሰዎች ላይ ጫና ነበር አገዛዙ